እዚህ ጋር የምትመለከቷቸው ሶስቱ ነገሮች ታይም ሜዠሪንግ ኢንስትሩመንትስ ናቸው። ኦኬ ታይም ሜዠሪንግ ኢንስትሩመንት። እዚህ ጋር ደግሞ ታች ለምሳሌ 1 hour which is equal to 60 minutes, 1 minute 60 second, 1 day 24 hour, 1 week 7 days and 1 year 365.25 days ይለናል። so second, minute, hour, day, week, year እነዚህ ነገሮች ዩኒት ናቸው። ታይሚንግ ሜዠር ለማድረግ የሚጠቅሙ ዩኒት። ስለዚህ ዩኒትን እና ኢንስትሩመንትን መለየት ያስፈልጋል ማለት ነው። ብዙዎቻችን ኢንስትሩመንትን ከዩኒት ጋራ እያገናኘን ኮንፊውዝ የምንሆናለን። ስለዚህ ሁለቶችን በስነ ስርዓት መለየት ያስፈልጋል ማለት ነው። ኢንስትሩመንት ወይም አፓራተስ ወይም ኢኩፕመንትን ከዩኒት ጋር ማመሳሰል የለብንም፣ መለየት መቻል አለብን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የስምንተኛ ክፍል ጀነራል ሳይንስ ዩኒት 1 ቤዚክስ ኦፍ ሳይንቲፊክ ኢንቨስቲጌሽን የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ ማለት ነው። እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜ የሚለቀቁ ጠቃሚ ቪዲዮዎች እንዳያልፏችሁ ደግሞ የዶል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። እንግዲህ የስምንተኛ ክፍል ጀነራል ሳይንስ የመጀመሪያው ዩኒት ቤዚክስ ኦፍ ሳይንቲፊክ ኢንቨስቲጌሽን በሚል ቶፒክ ይጀምራል ማለት ነው። በዚህ ቶፒክ ውስጥ እንግዲህ ሁለት የሚደርሱ ቶፒኮች ይኖሩናል ወይም ሜን ቶፒኮች ይኖሩናል ማለት ነው። የመጀመሪያው ሳይንቲፊክ ሜዠርመንት የሚል ይሆናል። ሁለተኛው ደግሞ ዱዊንግ ሳይንቲፊክ ኢንቨስቲጌሽን የሚል ይሆናል ማለት ነው። ስለዚህ ሜን ኮንተንት የምንላቸው እነዚህ ሁለቱን ነው፣ ሳይንቲፊክ ሜዠርመንት ኤንድ ዱዊንግ ሳይንቲፊክ ኢንቨስቲጌሽን። በዚህ ቪዲዮ ውስጥ የምንማማረው የመጀመሪያውን ሳይንቲፊክ ሜዠርመንትስ የሚለውን ይሆናል ማለት ነው። በቀጣይ ቪዲዮ ደግሞ ዱዊንግ ሳይንቲፊክ ኢንቨስቲጌሽን የሚለውን በሚቀጥለው ክፍል የምናይ ይሆናል ማለት ነው። የመጀመሪያው 1.1 ሳይንቲፊክ ሜዠርመንትስ የሚል ቶፒክ ይኖረናል። እንግዲህ እንደተለመደው በእያንዳንዱ ቶፒክ የእያንዳንዱ ቶፒክ ራሱን የቻለ ኦብጀክቲቭ ይኖረዋል ማለት ነው። ስለዚህ at the end of this topic ይልና እስር የተዘረዘሩ ነገሮች ይቀመጣሉ። ይህ ማለት ነው ልክ ቶፒኩን እንደጨረስን እነዚህን ነገሮች ማወቅ እንዳለብን ይጠቁመናል ማለት ነው። ለምሳሌ የመጀመሪያው explain the concept of measuring physical quantity, describe the various indigenous method of measurement, distinguish between the basic and derived physical quantity. ኦኬ ስለዚህ እነዚህ ነገሮች at the end of this section ማወቅ ይጠበቅብናል እያለን ነው ማለት ነው። there are some key terms in this topic. The first one is fundamental quantity, next derived quantity, then fundamental unit, derived unit, prefix, accuracy and precision, and also scientific method የሚሉ ኬይ ተርሞች አሉን ማለት ነው እንግዲህ በዚህ ሴክሽን ውስጥ ማለት ነው። ስለዚህ ፋንዳሜንታል ኳንቲቲ ምንድነው የሚለውን እንተረጉማለን። ድራይቭድ ኳንቲቲ ምንድነው፣ ፋንዳሜንታል ዩኒት፣ ድራይቭድ ዩኒት፣ ፕሪፊክስ፣ አኩሬሲ፣ ፕሪሲዥን፣ ሳይንቲፊክ ሜተድ ምን እንደሆነ እያንዳንዱን ዲፋይን እያደረግን የምንረዳ ይሆናል ማለት ነው። introduction part. In science, it is a common experience to make observation and ask basic questions like how big an object is. Look, how big? How tall are you? To answer these questions, measurement have to be made. እንግዲህ በሳይንስ ዘርፍ ኦብዘርቬሽን ወይም እይታ ትልቅ ቦታ ይሰጠዋል። ከዛ በተጨማሪ ቤዚክ ጥያቄዎች፣ መሰረታዊ ጥያቄዎችን እንጠይቃለን። ለምሳሌ ምን ያክል ይተልቃል or how big an object is፣ ሳይዙን ልንጠይቅ እንችላለን፣ ማሱን ልንጠይቅ እንችላለን። ኦኬ how long are you፣ እርዝመቱ ምን ያክል እንደሆነ ወይም እርዝመት ምን ያክል ነው ብለን ልንጠይቅ እንችላለን። ታይምን ልንጠይቅ እንችላለን፣ ሌንግዝን ልንጠይቅ እንችላለን፣ ማስን ልንጠይቅ እንችላለን። ስለዚህ እነዚህ ነገሮች ለማግኘት ወይም እነዚህ መልስ ለማግኘት to answer these questions measurements have to be made ይለናል። ስለዚህ ሜዠርመንት አስፈላጊ ነው። measurement is a process of obtaining the magnitude of the quantity relative to an agreed standard. ስለዚህ ሜዠርመንት ማለት ነው magnitude of a quantity የመፈለግ ፕሮሰስ ነው። ኦኬ ስለዚህ ሜዠር ያደረግነው ነገር
አግሪድ ስታንዳርድ ጋር መመሳሰሉን ወይም ኮምፔር መሆኑን እናረጋግጣለን ማለት ነው። አግሪድ ስታንዳርድ ስንል እዚህ ጋር ኤስአይ ዩኒት ምንላቸው ነው። ለምሳሌ ሜትር አለን፣ ኪሎግራም አለን። ኦኬ ለምሳሌ ማስን ሜጀር አድርገን ከኪሎግራም ጋር ምን ያክል እንደሆነ ኮምፔር እናደርገዋለን። ሌንግዝን ለክተን ከሜትር ጋር ምን ያክል እንደሚቀራረብ ኮምፔር እናደርጋለን ማለት ነው። So in this section both the indigenous and modern method of measurement will be discussed. The indigenous method of measurement refers to the measurement practiced locally, while the modern method refers to measurement applied by the scientific community. Look, ሁለት አይነት ሜዠርመንቶች አሉ። የመጀመሪያው ሜዠርመንት ኢንዲጂኒየስ ሜዠርመንት ወይም ኢንዲጂኒየስ ሜተድ ነው። ሁለተኛው ደግሞ ሞደርን ወይም ሳይንቲፊክ ሜተድ ነው። ኢንዲጂኒየስ የምንለው ሎካሊ የምንጠቀመው ወይም በአካባቢያችን የምንጠቀመው ባህላዊ መለኪያ ሲሆን ሳይንቲፊክ የምንለው ደግሞ ዘመናዊ የመለኪያ መሳሪያ ነው። ሞስት ኮመንሊ በሳይንቲፊክ ኮሚኒቲው የተለመደ ወይም ኤክስፔሪየንስ የሚደረግ ነው ማለት ነው። ስለዚህ የመጀመሪያው ኮንሰፕት እንግዲህ ኢንዲጂኒየስ ሜተድ ኦፍ ሜዠርመንትስ ምንድነው የሚለውን ነገር እናያለን። ኢንዲጂኒየስ ሜተድ ኦፍ ሜዠርመንት refers to measurement methods that are practiced locally for a long period of time and are passed from generation to generation. እንግዲህ ባህላዊ የመለኪያ ስልት የምንለው ወይም ያለካክ ዘዴ የምንለው በአካባቢያችን ለረጅም ዘመናት ስንጠቀምበት የኖርንበት ከትውልድ ትውልድ የሚተላለፍ የመለኪያ ስልት ነው ማለት ነው። So in this section we will pay attention to the measurements of length, mass and time. አሁን ሌንግዝን ባህላዊ በሆነ መለኪያ እንዴት እንለካለን፣ ማስን ባህላዊ በሆነ መለኪያ እንዴት እንለካለን፣ ታይምንም ባህላዊ በሆነ መለኪያ እንዴት አድርገን ልንለካ እንችላለን የሚለውን ነገር በዚህ ሴክሽን እናያለን ማለት ነው። ስለዚህ የመጀመሪያው ሌንግዝ ነው። ሌንግዝ is a measure of distance between two points. Okay? The measure of the distance between two points በሁለት ፖይንቶች መካከል ያለ ርቀት ነው እንግዲህ ሌንግዝ የምንለው። In Ethiopia, we use different indigenous units of length measurement. The commonly used one are hand span, digit, cubit or kind, foot or ጫማ, pass or እርምጃ። ኦኬ እነዚህ ነገሮች እንጠቀማለን። አሁን ሃንድ ስፓን ስንል እዚህ ጋር በስዕል ይኖራል። ሃንድ ስፓን ስንል ከአውራ ጣታችን ጫፍ እስከ ትንሽ ጣታችን ጫፍ ያለውን ርቀት ነው ሃንድ ስፓን የምንለው። ዲጂት የምንለው ደግሞ የአንዷን ጣታችን ርዝመት በመጠቀም፣ ኪዩቢት የምንለው ደግሞ ወይም ክንድ የምንለው ደግሞ ልክ በክንዳችን ብዙ ጊዜ ርቀትን የምንለካው በባህላዊ መንገድ በክንድ ነው። ይህን ያህል ክንድ ኦኬ 40 ክንድ 50 ክንድ እያልን እንጠቀማለን። እዚህ ጋር ፉት የምንለው ደግሞ የእግር ጫማ ነው፣ በእግር ጫማ የምንለካበት መንገድ። ፓስ የምንለው ደግሞ እርምጃ ነው። አርም ስፓን የምንለው ደግሞ ከአንደኛው የእጃችን ጫፍ እስከ ሌላኛው ተቃራኒ እጃችን ጫፍ ድረስ ያለውን ርቀት በመጠቀም መለካት ማለት ነው። ኦኬ ስለዚህ ሃንድ ስፓን ምን ይለዋል? A hand span is the measure from the tip of your little finger to the tip of your thumb ይለናል ማለት ነው። ስለዚህ ስትረች በማድረግ ከትንሽ ጣታችን እስከ አውራ ጣታችን ድረስ ያለውን ርቀት ሃንድ ስፓን እንለዋለን። ዲጂት ወይም ጣት የምንለው ደግሞ a digit is a width of an adult human male fingertip ይለናል። fingertip ያ ማለት እንግዲህ ጣታችን የወጣት ጣት በዋናነት አቬሬጅ ማን ልንለው እንችላለን። የሱን ጣት ርዝመት በመጠቀም ሜዠር ማድረግ። ኪዩቢት ወይም ክንድ የምንለው ደግሞ a measure of distance from the tip of one's elbow to the tip of the middle finger when your arm is extended ይለናል። ያ ማለት እንግዲህ ከኤልቦ ወይም ከክንዳችን ኦኬ የመታጠፊያችን አለ ክንድ የምንለው ከዛ ይዞ እስከ መሃል ጣታችን ድረስ ያለው ርቀት ክንድ እንለዋለን ማለት ነው። ፉት ወይም ጫማ የምንለው ደግሞ a measure of distance from the back of the heel to the tip of the big toe. ስለዚህ ከተረከዛችን ይዞ እስከ ረጅሟ የእግራችን ጥፍር ድረስ ያለውን ርቀት ፉት ወይም ጫማ እንለዋለን ማለት ነው። ብዙ ጊዜ በሳይንቲፊክ ኮሚኒቲው ምን እንጠቀመዋለን? ይህን ያህል ፊት እያልን ለምሳሌ 40 ፊት ከፍታ ያለው 50 ፊት ምናምን እያል በሳይንቲፊክ ኮሚኒቲ ማለት በሞደርን እንጠቀምበታለን ማለት ነው። አንድ ፊት ምን ያህል ሴንቲሜትር ወይም ምን ያህል ሜትር እንደሆነ
ሪሌሽን አለው። በዛ መልክ ምናልባት ሳይንቲፊክ ሜትድን ስናይ አብረን የምናየው ሊሆን ይችላል ማለት ነው። ኔክስት የምናገኘው ፓስ ወይም እርምጃ ነው። እርምጃ ደግሞ is a linear distance measure of the person extended walk. A pass is a unit of length consisting either of one normal walking step. ስለዚህ ፓስ የምንለው ልክ ኖርማል እርምጃ ማለት ነው። ይህን ያህል እርምጃ፣ 5 እርምጃ፣ 6 እርምጃ ልንል እንችላለን ማለት ነው። በባህላዊ መንገድ የምንለካበት ዘዴ ነው ይህም ማለት ነው። ሌላው አርም ስፓን ነው። Arm span also known as the fathom is the distance from the middle fingertip of the left hand to that of the right hand when you stretch your arm out as far as they can reach ይለናል። ይህ ማለት እንግዲህ እጃችንን ሁለቱም እጃችንን ሆሪዞንታሊ በመዘርጋት በአግድም በመዘርጋት ከእጃችን ከቀኝ እጃችን ጫፍ ያ ማለት ተጣታችን ይዞ እስከ ግራ ጣታችን ጫፍ ድረስ ያለውን ርቀት ምን እንለዋለን? አርም ስፓን እንለዋለን ማለት ነው። ይሄንን ማለት ነው ባጭሩ አርም ስፓን የምንለው። ስለዚህ እነዚህ ምን ይባላሉ? ኢንዲጂኒየስ ሌንግዝ ሜዠርመንት ሜቶዶች ናቸው ማለት ነው እነዚህ። ኦኬ፣ ስለዚህ በዚህ ወይ ሜዠር ማድረግ እንችላለን ማለት ነው። ሁለተኛ ደግሞ ማስን ኢንዲጂኒየስ በሆነ ወይም በባህላዊ መንገድ እንዴት አድርገን ሜዠር ማድረግ እንችላለን? The amount of matter present in a substance is called mass. First ማስን ዲፋይን ማድረግ ስለሚያስፈልግ mass means amount of matter present in a substance. Like length, there is also an indigenous method of measuring mass. The following are some examples of indigenous unit of mass measurement used in Ethiopia. The first one is ወቄት። አሁን የመጀመሪያው እንግዲህ ማስን በባህላዊ መንገድ የምንለካበት ወቄት ይባላል። ወቄት is a mass measuring unit usually used to measure the mass of the powder of gold in local market is approximately equals to gram. ስለዚህ ወቄት የምንለው እንግዲህ ከግራም ጋራ ይመሳሰላል ተብሎ ይታሰባል። ሎካል ማርኬት ላይ አካባቢ ገበያ ላይ ልክ ፓውደሩ ወርቅን ለመግዛት የምንጠቀምበት ነው። ከዛ በተጨማሪ ግን ለምሳሌ እኔ የማውቀው ወቄት የሚባለው ልክ ሱቅ ላይ ቡና ለመግዛት ስንሄድ አንድ ወቄት ሁለት ወቄት እያሉ እየሰፈሩ ይሸጣሉ ማለት ነው። ወቄት ማለት ልክ በእጃችን ሙሉ ጨብጠን የእጅ ጭብጥ ማለት ነው። በጭብጥ ለምሳሌ ቡናን ጭብጥ አድርገን እስኪፈስ ድረስ የምንጨብጣት አንድ ወቄት ትባላለች። ስለዚህ ወቄትን በዛዋይ መረዳት ትችላላችሁ ማለት ነው። ሁለተኛው ኩንታል ነው። ኩንታል is a bag used to measure the mass of the grain. ጥራጥሬን ለመያዝ ነው የምንጠቀምበት ኩንታል ደግሞ it's approximately equals to 100 kilogram. እንግዲህ ወደ 100 ኪሎ ግራም ያክል ይመዝላል አንድ ኩንታል ማለት ነው በአቬሬጅ። ስለዚህ ኩንታልም ሁለተኛው ኢንዲጂኒየስ ማስ ሜዠሪንግ ኢንስትሩመንት ነው ማለት ነው። ሌላው ኳንቲቲ ደግሞ ታይም ነው። ታይምን ኢንዲጂኒየስ በሆነ ወይ እንዴት አድርገን ሜዠር ልናደርግ እንችላለን? ታይም is the measure of the duration of an interval. ኦኬ፣ ዱሬሽን ቆይታን የምንለካበት መንገድ ነው ታይም የምንለው። There is also an indigenous method of measuring time like that of mass and length. Our elders were used the shadow of the tree to measure time. እንግዲህ ከዚህ ቀደም የነበሩ ቅድመ አያቶቻችን አባቶቻችን ሰዓትን የሚለኩት የዛፍን ጥላ በመጠቀም ነበር ይለናል። As the position of the sun changes from the morning to the evening, the length of the shadow of the tree varies. ኦኬ፣ እንግዲህ ፀሐይ ከምስራቅ በኩል ወደ ምዕራብ አቅጣጫ ስትዞር የሻዶው ርዝመት እየረዘመ ይመጣል። ያ ማለት ወደ ምዕራብ እየገባች በሄደች ቁጥር የሻዶው ርዝመት ቫሪ ያደርጋል። ስለዚህ ያን ቫሪ ባደረገው ቁጥር ሰዓቱን በዛዋይ ሜዠር ያደርጉ ነበር ማለት ነው። So in the morning and late in the afternoon, the length of the shadow is high. At noon, when the sun is overhead, no shadow will be seen. አሁን እኩለ ቀን የምንለው ወይም ልክ 6 ሰዓት አካባቢ ላይ ሻዶው አይኖርም ይጠፋል ማለት ነው። ስለዚህ እነዚህን ነገሮች በመጠቀም
ሰዓትን ሜዥር ያደርጉ ነበር ማለት ነው። using this fact they could tell the approximate time of the day by just looking at the position of the shadow of the tree found at or near their home. ስለዚህ እነዚህ ሰዎች ወይም ከኛ ቀደም የነበሩ ሰዎች የዛፍን ጥላ በማየት አፕሮክሲሜት የሆነውን ታይም ይናገሩ እንደነበረ ይነግረናል ማለት ነው። ሌላኛው ደግሞ ቮሊዩም ነው ወይም ይዘት የምንለው። ይዘትን ወይም ቮሊዩምን እንዴት አድርገን ባህላዊ በሆነ መልኩ መለካት እንችላለን ወይም ኢንዲጂኒየስ ሜዠርመንት ፎር ቮሊዩም የምንላቸው ምን ናቸው የሚለውን ነገር እናያለን። volume is the measure of the space occupied by an object. by the way ታይምን ዲፋይን አድርገናል። ቮሊዩምን፣ ማስን እያንዳንዱ እዚህ ጋር እያየናቸው ያሉትን ኳንቲቲዎች አብረን ዲፋይን እያደረግን ነው እየሄድን ያለ ነው ማለት ነው። So in the local markets of Addis Ababa the following tools are used for different size volume measurements. okay ይዘትን ለመለካት እንግዲህ እዚህ ጋር የተዘረዘሩ ነገሮችን እንጠቀማለን ይላል። የመጀመሪያው ጆክ ነው። ጆክ፣ ሁለተኛ ጣሳ፣ ሶስተኛ ስኒ፣ አራተኛ ብርጭቆ፣ አምስተኛ ኩባያ። የመጀመሪያው ጆክ ምንለው a plastic cup used for measuring the volume of liquid። እንግዲህ ፈሳሾችን ለመለካት የምንጠቀምበት ካፕ መሳይ ፕላስቲክ ነው ይለናል። ጣሳ ምንለው ደግሞ a large serving can ወይም ባጭሩ ቆርቆሮ ምንለው ማለት ነው። ጣሳ ምንለው ደግሞ ኦኬ። ስለዚህ ሴሪያሎችን ወይም ጥራጥሬዎችን ለመለካት ሊሆን ይችላል፣ እንዲሁም ሊኩዊድን ለመለካት ልንጠቀምበት እንችላለን ማለት ነው ጣሳ። ስኒ የምንለው ደግሞ a small ceramic cup often used to measure coffee, pulses and spices። ስለዚህ ስኒ በዋናነት እንግዲህ ምንን ለመለካት ነው የምንጠቀምበት? ቡና ቤት ለምሳሌ ቡና የሚጠጣው በስኒ ነው። ስለዚህ በዛ ሜዥር ተደርጎ ነው የሚለካው። ምናልባት አንድ ስኒ ቡና 5 ብር ምናምን ወይም 6 7፣ ስለዚህ በዛች ስኒ ሜዥር ተደርጎ ነው ማለት ነው ቡናው የሚሸጠው። ወይም አንዳንድ አካባቢ ፍንጃል ተብሎ ይጠራል። ጣሊያንኛ ስም ነው ያለው። ስለዚህ ፍንጃል ወይም ስኒ ተመሳሳይነት አለው። ብርጭቆ የምንለው ደግሞ a glass often for measuring pulses and liquids። ኦኬ ብርጭቆም ልክ በተመሳሳይ ሊኩዊዶችን ነው ብዙ ጊዜ ለመለካት የምንጠቀምበት። ለምሳሌ ጠላ ቤት ላይ ብንሄድ በብርጭቆ ሜዥር ተደርጎ ተለክቶ አንድ ብርጭቆ ጠላ ይሄን ያክል ነው ተብሎ ነው የሚሸጠው። ጠላ ብቻ ሳይሆን ሌሎች ፈሳሾችን በዛ ሜዥር እያደረግን ገበያ ላይ ልንሻሻጥ እንችላለን ማለት ነው። ኤንድ አምስተኛ ላይ ያለው ደግሞ ኩባያ። ኩባያም ልክ እንደ ብርጭቆ ነው አገልግሎቱ። a mug often used for measuring cereals, pulses and liquid። ኦኬ ስለዚህ ልክ እንደ ሌሎች ሁላ ሊኩዊዶችን፣ ሴሪያሎችን ምናምን ለመለካት እንጠቀምበታለን ማለት ነው ኩባያን። ስለዚህ እዚህ ውስጥ የተዘረዘሩ በሙሉ አዲሶቻችን አይደሉም። ያ ማለት እዚህ ጋር በጆክ፣ በጣሳ፣ በስኒ፣ በብርጭቆ፣ በኩባያ ተሰፍረው የተቀመጡ ነገሮች ይለናል። ስለዚህ በእነዚህ ወይስ እየሰፈርን ገበያ ላይ ልንሸሻጥ እንችላለን ማለት ነው። ስፔሻሊ ሎካል ማርኬት ላይ ነው የምንጠቀመው ይሄን ነገር። ስለዚህ እዚህ ጋር የተዘረዘሩ ነገሮች ቮሊዩምን ኢንዲጂኒየስ በሆነ ወይ ሜዥር ለማድረግ የምንጠቀምባቸው ቱሎች ናቸው ማለት ነው። ሶ ጋይስ ቀጣይ የምናገኘው ደግሞ the physical quantity and scientific method of measurement። እስካሁን እንግዲህ ኢንዲጂኒየስ ሜቶድ ኦፍ ሜዠርመንት ነበር ስናየ የነበረው። አሁን ደግሞ ሳይንቲፊክ ሜቶድ ኦፍ ሜዠርመንት እና ፊዚካል ኳንቲቲ ምንድነው የሚለውን ነገር እናያለን ማለት ነው። So in our day-to-day life we measure many things such as the mass of a vegetable, the volume of liquid, the speed of car, the temperature of the day, etc. እዚህ ነገሮች ሜዥር ልናደርግ እንችላለን ማለት ነው ቀን ተቀን ውሏችን ላይ። Such quantities which could be measured are called physical quantity። እንግዲህ ሜዥር ሊደረጉ የሚችሉ ወይም ኳንቲቴብል የሆኑ ተለክታ የሆኑ ነገሮች ፊዚካል ኳንቲቲ ይባላሉ ይለናል። A physical quantity is a property of an object that can be measured or calculated for other physical quantity። ኦኬ ስለዚህ ፊዚካል ኳንቲቲ ማለት የአንድ ኦብጀክት ፕሮፐርቲ ነው። ምን አይነት ፕሮፐርቲ? የመለካት ፕሮፐርቲ። ስለዚህ ሜዥሬብል ከሆነ
that quantity is known as physical quantity እንለዋለን። ለምሳሌ physical quantities are length, mass, time, temperature, area, volume, density, force እነዚህ እንግዲህ measurable የሆኑ ኳንቲቲዎች ናቸው። ስለዚህ physical quantity ይባላሉ ማለት ነው። So physical quantity may be either fundamental physical quantity or derived physical quantity ብለን በሁለት ልንከፍላቸው እንችላለን። ስለዚህ የመጀመሪያው fundamental physical quantity and their unit ይለናል። Generally, physical quantity are classified into two types, namely the fundamental quantity and the derived quantity. Fundamental quantity, also known as base quantity or simply basic physical quantity ተብለው ይመደባሉ። ፋንዳሜንታሎች are quantities which cannot be expressed in terms of any other quantity በሌላ ኳንቲቲ ኤክስፕረስ ሊደረጉ አይችሉም ፋንዳሜንታሎች ማለት ነው። they are the base for other quantities ለሌሎች ኳንቲቲዎች ልክ እንደ ቤዝ ሆኖ ነው የሚያገለግሉት። ፋንዳሜንታል ኳንቲቲዎች በብዛት 7 ናቸው። there are 7 fundamental or basic physical quantities such as length, mass, time, temperature, electric current, luminous intensity and amount of substance. ስለዚህ ሰባቱ ቤዚክ ፊዚካል ኳንቲቲ or fundamental physical quantity የሚባሉት እነዚህ ናቸው ማለት ነው። In this unit, we will discuss only about the first 4 commonly measured fundamental quantities such as length, mass, time and temperature. ስለዚህ በዚህ ዩኒት ውስጥ ስለ አራቱ ፋንዳሜንታል ፊዚካል ኳንቲቲዎች ብቻ እናወራለን ማለት ነው። ማለት ስለ ሌንግዝ፣ ስለ ማስ፣ ታይም እና ስለ ቴምፕሬቸር ማለት ነው። The name and symbols of the units of the fundamental quantities in the international system of a unit which is SI unit are shown in the table below. The international system of unit or SI unit abbreviated from the French system international is a system of measurements based on the base unit or the basic unit. ስለዚህ ኤስአይ ዩኒት የምንለው እንግዲህ ከፋንዳሜንታል ፊዚካል ኳንቲቲዎች ጋር የተገናኘ ሆኖ የነዚህ ፋንዳሜንታል ወይም የቤዚክ ኳንቲቲዎች ዩኒትን ለመወከል የተቀመጠ ነው ማለት ነው። So our international system unit or SI unit is currently used all over the world. እንግዲህ SI unit የሚባለው ኢንተርናሽናሊ አግሪድ ሆኖ ወይም ተስማምተውበት ሳይንቲፊክ ኮሚኒቲው የሚጠቀምበት ዩኒት ነው ማለት ነው። So we saw that measurement is the comparison of an unknown quantity with some known quantities. measurement ስንል እንግዲህ unknown quantity ከknown quantity ጋር ኮምፔር የማድረግ ስራ ነው ማለት ነው። This known fixed quantity is called unit. Thus the result of measurement is expressed into two parts. One part is the number and the other part is the unit. ስለዚህ በሜዠርመንት ጊዜ ሁለት ፓርቶች ይኖረናል። አንደኛው ነምበሩ ነው። ነምበሩ ምን ይባላል? ማግኒቲዩድ ይባላል ወይም ቫልዩ ማለት ነው ባጭሩ። and the other part is the unit. ለምሳሌ if a student has a mass of 30 kg the quantity being measured is mass. እየተለካ ያለው ኳንቲቲ ማስ ነው። ማግኒቲዩዱ ወይም ነምበሩ 32 ነው። ዩኒቱ ደግሞ ኪሎግራም ነው። ስለዚህ እንደዚህ አድርገን መለየት ያስፈልገናል ማለት ነው። This tells us that any measurement consists of two parts. The first is the number or the magnitude of the quantity and the second indicates the unit or standard unit of the quantity. Unit can be classified into two groups, the fundamental unit and derived unit. ፋንዳሜንታል ዩኒት የምንላቸው እንግዲህ ከሰባቱ ፋንዳሜንታል ፊዚካል ኳንቲቲዎች የወጣ ዩኒት ነው። ድራይቭድ የምንለው ደግሞ በድራይቭድ ፊዚካል ኳንቲቲ ለነሱ የምንጠቀመው ዩኒት which is called derived quantity or derived unit እንለዋለን ማለት ነው። The units used to measure fundamental quantity are called fundamental or basic unit. It does not depend on any other unit. ስለዚህ ለፋንዳሜንታል ፊዚካል ኳንቲቲዎች የምንጠቀመው ዩኒት ፋንዳሜንታል ዩኒት ኦር ቤዚክ ዩኒት ሲባል ለድራይቭድ ፊዚካል ኳንቲቲ የምንጠቀመው ዩኒት ደግሞ ድራይቭድ ዩኒት ይባላል። ፋንዳሜንታል ዩኒት በሌሎች ዩኒቶች ዲፔንድ አይሆንም። ድራይቭድ ዩኒት ግን በፋንዳሜንታል ዩኒት ዲፔንድ ይሆናል ማለት ነው።
ስለዚህ እዚህ ጋር አራቱ ፋንዳሜንታል ፊዚካል ኳንቲቲዎች ሌንግዝ፣ ማስ፣ ታይም፣ ቴምፕሬቸር የምንላቸው ኔም ኦፍ ዘ ዩኒት ሜተር ነው። የሌንግዝ ሜተር ነው። ሲምቦላይዝድ የሚደረገው በኤም፣ የማስ ደግሞ ኪሎግራም ኬጂ፣ የታይም ሰከንድ ኤስ፣ እንዲሁም የቴምፕሬቸር ካልቪን ካፒታል ኬ። ስለዚህ እንደዚህ አድርገን በቴብል እነዚህን ነገሮች መረዳት መገንዘብ እንችላለን ማለት ነው። ስለዚህ አጠቃላይ ቤዚክ ወይም ፋንዳሜንታል ፊዚካል ኳንቲቲ ከነ ዩኒታቸው ከነ ሲምቦላቸው ይህን ይመስላል ማለት ነው። ቀጣይ የምናየው ደግሞ ድራይቭድ ፊዚካል ኳንቲቲ ኤንድ ዴር ዩኒት። ድራይቭድ ፊዚካል ኳንቲቲ which depends on one or more fundamental quantity for their measurements are called derived quantity። የፊዚካል ኳንቲቲ በፋንዳሜንታል ፊዚካል ኳንቲቲ ዲፔንድ የሚሆን ከሆነ ያ ኳንቲቲ ምን ይባላል? ድራይቭድ ይባላል። ድራይቭድ ፊዚካል ኳንቲቲ ለምሳሌ ስፒድ፣ ኤሪያ፣ ቮሊዩም፣ ደንሲቲ ኤንድ ፎርስ አር ኤግዛምፕል ኦፍ ድራይቭድ ፊዚካል ኳንቲቲ እንላቸዋለን ማለት ነው። ዘ ዩኒት ዩዝድ ቱ ሜዥር ድራይቭድ ኳንቲቲ አር ኮልድ ድራይቭድ ዩኒት። ኦኬ ድራይቭድ ፊዚካል ኳንቲቲዎችን ሜዥር ለማድረግ የምጠቀምበት ዩኒት ደግሞ ድራይቭድ ዩኒት እንለዋለን። It depends on the fundamental unit for their measurement. SI-derived units are described by mathematically combined the base unit። እንግዲህ ቤዝ ዩኒቶችን ማthematically combine በማድረግ የምንጠቀመው ማለት ነው። either dividing ልንጠቀም እንችላለን or multiplying ልንጠቀም እንችላለን or powering ልንጠቀም እንችላለን። እንግዲህ mathematically combining ስንል ስለዚህ ፋንዳሜንታሎችን ዲቫይድ በማድረግ መልቲፕላይ በማድረግ ፓወር በማድረግ ድራይቭድ ዩኒትን መፍጠር እንችላለን ማለት ነው። ለምሳሌ ይህን ቴብል እንመልከተው። ድራይቭድ ኳንቲቲ የምንለው ኤሪያ አለ። ኤሪያ ለምሳሌ መልቲፕላይ በማድረግ ማስ ታይም ሜትር ታይምስ ሜትር ሜትር ስኩዌር። ስለዚህ መልቲፕላይ ያደረግ ነው ዜን ፓወርም ማድረግ ነው ማለት ነው። ቮሊዩም ደግሞ ሜትር ታይምስ ሜትር ታይምስ ሜትር ሜትር ኪዩብ። እንደምታዩት ሜትር 3 ጊዜ አበዛ ነው። ስለዚህ መልቲፕላይንግ አደረግ ነው ወይም ፓወሪንግ እያደረግነው ነው ማለት ነው። ስፒድን ደግሞ ዲቫይድ እያደረግን ሜትር ዲቫይድ ባይ ሰከንድ። ስለዚህ በማካፈል ደንሲቲንም ኪሎግራም ሲካፈል በሜትር ኪዩብ። አሁን እዚህ ማካፈልም ተጠቀም ፓወሪንግንም ተጠቀም። ስለዚህ እንደዚህ እያደረግን ድራይቭድ ዩኒቶችን ማግኘት እንችላለን ማለት ነው። እንግዲህ ድራይቭድ ዩኒቶች እንደምታዩቸው በፋንዳሜንታሎች ዲፔንድ ይሆናሉ። ለምሳሌ ስፒድ በሌንግዝ እና በታይም ዲፔንድ ይሆናል። ደንሲቲ ደግሞ በማስ እና በሌንግዝ ዲፔንድ ይሆናል ማለት ነው። እዚህ ጋር ኤሪያ በሌንግዝ ዲፔንድ ይሆናል፣ ቮሊዩም በሌንግዝ ዲፔንድ ይሆናል ማለት ነው። ስለዚህ በድራይቭድ ፊዚካል ኳንቲቲዎች በፋንዳሜንታል ፊዚካል ኳንቲቲ ዲፔንድ ይሆናሉ ማለት ነው። ሌላኛው ደግሞ ፖይንታችን እዚህ ጋር ፕሪፊክስስ ኤንድ ኮንቬንሽን ኦፍ ቤዝ ዩኒት። ስለዚህ ፕሪፊክስ ምንድን ነው? ኮንቬንሽን ኦፍ ኮንቨርሽን ኦፍ ቤዝ ዩኒት ምንድን ነው? አሁን ኮንቨርሽን ስንል አንድን ዩኒት ወደ ሌላ ዩኒት የመቀየር ስራ። ለምሳሌ በሜትር ተሰጥቶን ወደ ሴንቲሜትር መቀየር ሊሆን ይችላል፣ ወደ ሚሊሜትር መቀየር ሊሆን ይችላል፣ ኦር ወደ ኪሎ ሜትር መቀየር ሊሆን ይችላል፣ ወደ ማይል መቀየር ሊሆን ይችላል። ስለዚህ የመጀመሪያው ፕሪፊክስ ነው። In science, we deal with quantities which are both very large and very small. በሳይንስ ውስጥ እንግዲህ ኳንቲቲዎች ሜዥር ሲደረጉ very large ሊሆን ይችላል or very small ሊሆን ይችላል። እንግዲህ የምናገኘው ማግኒቲዩድ A shorthand form of writing very large and very small number is known as prefix. እንግዲህ በጣም ትልቅ የሆነን ቁጥር አሳንሶ የመጻፍ ሲስተም ወይም በጣም ትንሽ የሆነን ቁጥር አሳንሶ የመጻፍ ሲስተም ፕሪፊክስ ይባላል። A few of the prefix used in SI system of unit are shown below. Look. ሜጋ ሪፕሬዘንት የሚደረገው ሲምቦሉ በካፒታል ኤም ነው። ኔሙ ሚሊየን ማለት ነው። እንግዲህ ሜጋ ስንል ሚሊየን ነው። ሚሊየን እንደምታዩት ቬሪ ላርጅ ነምበር ነው። ስለዚህ ሜጋ ብለን አሳጥረን መጻፍ እንችላለን። ዴሲማል ሪፕሬዘንቴሽን እንግዲህ 1 ሚሊየን። ኦኬ ኪሎ ስንል 1000 እንደማለት ነው። ሪፕሬዘንት የሚደረገው በኬ ነው፣ 1000 ማለት ነው። ሴንቲ ሲ ነች፣ hundreds or 100ኛ ማለት ነው። ሚሊ ማለት ደግሞ
ታውዘንድስ 1000ኛ ማለት ነው 0.001 ይሆናል። ስለዚህ አሁን ቬሪ ስሞል ነምበሮችን ቬሪ ላርጅ ነምበሮችንም አሳጥረን የምንጽፍበት ዋይ ፕሪፊክስ እንለዋለን። ስለዚህ ሚሊ ፕሪፊክስ ነው፣ ሴንቲ ፕሪፊክስ ነው፣ ኪሎ ፕሪፊክስ ነው፣ ሜጋ ፕሪፊክስ ነው። ከሜጋ በላይ ሌላ ፕሪፊክሶች አሉ። ጌጋ፣ ቴራ፣ ጌጋ። ኦኬ ከሚሊ በታችም ፒኮ፣ ናኖ የሚባሉ በርካታ ትናንሽ መለኪያ ፕሪፊክሶች አሉ ማለት ነው። ስለዚህ በዚያ ላይ መረዳት ይቻላል ማለት ነው። በዚህ ግሬድ ሌቭል ግን አራቱ በቂ ናቸው። ሜጋ፣ ኪሎ፣ ሴንቲ፣ ሚሊ የሚሉ ነገሮችን ማወቅ በቂ ነው ማለት ነው። ሌላኛው ደግሞ ፖይንታችን እዚህ ጋር ኮንቨርዥን ኦፍ ቤዝ ዩኒትስ ነው። ኮንቨርዥን ኦፍ ቤዝ ዩኒት It's often necessary to convert between a unit of measurement. For example, a mass measured in gram may be required to convert into kilogram. እንግዲህ ዩኒት ኮንቨርሽን ላይ እዚህ ጋር በግራም የተለካን ነገር ወደ ኪሎግራም ልንቀይር ግድ ይለናል። ምክንያቱም ኪሎግራም የማስ የሳይ ዩኒት ስለሆነ ማለት ነው። To convert from one unit to another unit within the SI usually means moving the decimal point. If you can remember what the prefix means, you can convert within the SI system relatively easily by simply multiplying or dividing the number by the value of the prefix. ስለዚህ አንድን ዩኒት ወደ ሌላ ዩኒት ቼንጅ በምናደርግበት ጊዜ ማባዛት ወይም ማካፈል የሚባሉ ነገሮች ሊኖሩ ይችላሉ ማለት ነው። ለምሳሌ to convert 6.5 ኪሎግራም into gram መጀመሪያ ኪሎ የሚለውን ነገር ማወቅ ያስፈልጋል። ኪሎ የሚለው ፕሪፊክስ ምንድን ነው? 1000 ማለት ነው። ስለዚህ ኢንስቴድ ኦፍ ኪሎ 1000 እናስገባና 6.5ን በ1000 እናበዛዋለን ማለት ነው። ስለዚህ 6.5 ሲባዛ በ1000 አይታችኋል። 1000 የገባው በኪሎ በሚለው ፈንታ ነው። ስለዚህ 6500 ግራም ሆነልን ማለት ነው። ሌላው ደግሞ ኮንቨርት 200 ሜትርስ ቱ ኪሎ ሜትር። ኦኬ አሁን እዚህ ላይ ማብዛት ነው የተጠቀምነው። እዚህ ጋርስ 200 ሜትርን ወደ ኪሎ ሜትር ለመቀየር ምንድነው ማድረግ ያለብን? ማካፈል ነው የምንጠቀመው። we know that 1 ኪሎ ሜትር ማለት 1000 ሜትር ነው። ምክንያቱም 1000 ማለት ኪሎ ጋር እኩል ስለሆነች። then we will ask if 1000 meter is 1 kilometer, then what will be 200 meter in kilometer? ስለዚህ 200 ሜትር ማለት 1 ኪሎ ሜትር ሲባዛ በ200 ሜትር ሲካፈል ለ1000 ሜትር ነው። ወይም ክሮስ ፕሮዳክት ተዝቀደም ማትማቲክስ ላይ ስትማሩ ካስታውሳችሁ ክሮስ ፕሮዳክት የሚባል አለ። በክሮስ ፕሮዳክት መስራት እንችላለን። 1 ኪሎ ግራም 1000 ሜትር ከሆነ 1 ኪሎ ሜትር 1000 ሜትር ከሆነ ስንት ኪሎ ሜትሩ ነው 200 ሜትር ሊሆን የሚችለው ብለን ክሮስ በማድረግ መስራት። ዜን ስናቃለው 200 ኪሎ ሜትር ኦቨር 1000 0.2 ኪሎ ሜትር ይሆናል ማለት ነው። ስለዚህ እንደዚህ አድርገን መስራት እንችላለን ማለት ነው። እዚህ ጋር ኤክሰርሳይዞች አሉ። ለምሳሌ 0.6 ኪሎ ሜትርን ወደ ሴንቲሜትር፣ 50 ሜትርን ወደ ሚሊሜትር፣ 50 ግራምን ወደ ኪሎ ግራም፣ 0.5 ኪሎ ግራምን ወደ ግራም፣ ሌሎችን በተመሳሳይ ሚኒትን ወደ ሃወርን ወደ ሰከንድ መቀየር ይቻላል በቀላሉ ማለት ነው። እዚህ ጋርም ልክ እንደዛው። ግን እነዚህ ኤግዛምፕሎች ሊገባችሁ ይገባል ማለት ነው መጀመሪያ ላይ። ሌላው ደግሞ ሜዠሪንግ ፊዚካል ኳንቲቲስ ነው። The measurement of the physical quantities is done by using measuring instrument. እንግዲህ ሜዠርመንት ስናካሄድ ምን ያስፈልገናል? measuring instrument ያስፈልጉናል። In this section, we will discuss how to measure mass, length, time, temperature using their appropriate device. አሁን እዚህ ጋር እንግዲህ ዲቫይስን ከዩኒት መለየት ያስፈልገናል። ኦኬ ዲቫይሱን ከዩኒት መለየት ያስፈልጋል ማለት ነው። ስለዚህ ቅድም ላይ እንደተናገርነው ፋንዳሜንታል የሚባሉት አራቱን ነው በዋናነት የምናይ ብለናል። ማስን፣ ሌንግዝን፣ ታይምን እና ቴምፕሬቸርን ማለት ነው። So measuring the mass of an object. Instruments which are used to measure mass are known as balance. እንግዲህ ማስን ለመለካት ወይም መጠነቁስን ለመለካት የምንጠቀምበት ኢንስትሩመንት ወይም ኢኩፕመንት ባላንስ ይባላል፣ ሚዛን ማለት ነው። The balance compares the mass of an object with the known mass. Different types of balance are there. A spring, scale,
is also used to measure a mass. It works based on the principle that the amount of extension እንግዲህ ስፕሪንግ ስኬል ወይም ስፕሪንግ ባላንስ ይባላል በሌላ አጠራሩ። ኤክስቴንሽን የሆነ ስፕሪንግ አለ፣ የዛን ኤክስቴንሽን በመጠቀም ነው ሜዥር የምናደርገው ማለት ነው። ኦኬ ልክ እዚህ ጋር ይሁት ስፕሪንግ ባላንስ፣ እዚህ ጋር ስፕሪንግ አለ፣ ስፕሪንጉ ኤክስተንድ ያደርጋል እዚህ ጋር ማስ ስንጨምርበት። ስለዚህ እዚህ ጋር ስኬሎች አሉ፣ ስኬሉ ያነብልናል ማለት ነው። እዚህ ጋር ደግሞ ቴብል ባላንስ ይባላል። ቴብል ባላንስ ብዙ ጊዜ ሱቅ ላይ የምንጠቀምበት ባላንስ ነው። እዚህ ጋር ደግሞ ቶፕ ፓን ባላንስ የሚባል ነገር አለ። እዚህ ጋር ነው የምንፈልገውን ነገር የምናስቀምጥ፣ ከዛ እዚህ ላይ ያስቀምጥልናል ማለት ነው ዲጂታሉ እንደምታዩት። እዚህ ጋር ደግሞ ፕላትፎርም ባላንስ የሚባል አለ፣ ኤሌክትሮኒክ ባላንስ የሚባል አለ። እንግዲህ እዚህ ታይፕስ ኦፍ ባላንስ ነው። አጠቃላይ እነዚህ ባላንሶች የሚያገለግሉት ዲቫይሶች ናቸው። ማስን ሜዥር ለማድረግ የሚጠቅሙን የባላንስ አይነቶች ናቸው ማለት ነው። ስለዚህ ኢንስትሩመንትስ ዩዝድ ቱ ሜዥር ማስ ከተባለ ባላንስ ነው። ዴር አር ዲፈረንት ታይፕ ኦፍ ባላንስ። ባላንሶችን መዘርዘር እንችላለን። ኤሌክትሮኒክ ባላንስ፣ ስፕሪንግ ባላንስ፣ ቴብል ባላንስ፣ ቶፕ ፓን ባላንስ እንዲሁም ፕላትፎርም ባላንስ ብለን መዘርዘር እንችላለን ማለት ነው። ኦኬ ስለዚህ እሱን ነገር ማወቅ ያስፈልጋል። the SI unit or base unit of mass is kilogram። SI ዩኒቱ እንግዲህ የማስ ኪሎግራም ነው። for small mass we use gram። በጣም ትናንሽ ማሶች ከሆኑ ደግሞ ግራም እንጠቀማለን። ግን በSI ዩኒት አስቀምጡ ከተባለ ያገኘነውን ግራም ወደ ኪሎግራም መቀየር ያስፈልጋል ማለት ነው። to measure the mass of an object less than 1 gram we can use milligram። አሁን ከ1 ግራም በታች ከሆነ ደግሞ ሚሊግራም፣ ያ ማለት ፕሪፊክስ መጠቀም ያስፈልጋል ማለት ነው። to measure the mass of big objects we use ኩንታል and ቶን። አሁን ከኪሎግራም በላይ የሆነን ማስ ደግሞ ለመለካት ኩንታል ልንጠቀም እንችላለን፣ ቶንን ልንጠቀም እንችላለን። ኩንታል ስንል 100 ኪሎግራም እያለ ነው። ቶን ስንል 1000 ኪሎግራም እያለ ነው በሌላ አገላለጽ። ሰው እዚህ ጋር ሪሌሽንሺፓቸው አለ ወይም ዝምድናቸው። 1 ኪሎግራም ማለት 1000 ግራም ነው። 1 ግራም 1000 ሚሊግራም፣ 1 ኩንታል 100 ኪሎግራም፣ 1 ቶን 1000 ኪሎግራም። ስለዚህ እነዚህን ሪሌሽኖች ማወቅ መቻል ያስፈልጋል ማለት ነው። ምክንያቱም ዩኒት ኮንቨርሽን ስንጠየቅ እነዚህን ካላወቅ ኮንቨርት ማድረግ አንችልም ማለት ነው። ለምሳሌ ምሳሌ 1.4 ኒውት how much is 1200 gram in kilogram። ስለዚህ ለ1000 ነው የምናካፍለው። 1200 ግራም ማለት 1200 ሲባዛ በ1000ኛ ኪሎ ግራም ይሆናል። 1.2 ኪሎ ግራም አድርገን እንሰራለን ማለት ነው። ሌላው ደግሞ እዚህ ጋር ኤክሰርሳይዝ አለች። ኮንቨርት the following measurement ይላል። 2.5 ኪሎ ግራምን ወደ ግራም፣ 200 ግራምን ወደ ሚሊግራም እንድንቀይር። ስለዚህ እዚህ ጋር በተሰጠን ሪሌሽን መሰረት በቀላሉ መለካት እንችላለን ማለት ነው። ስለዚህ እስካሁን ስናወራ ስንለካ የነበረው ማስን ነበረ። አሁን ደግሞ ሌንግዝን እንዴት እንለካለን ይለናል። measuring length. length is a measure of how long an object is። እንግዲህ የሆነ ኦብጀክት ምን ያክል ይረዝማል የሚለውን የሚለካልን ነው ሌንግዝ የምንለው። depending on the size of the length of the object we are going to use different types of length measuring instrument። ለምሳሌ ኢንስትሩመንቶችን ያዋቸው ቅድም ላይ ለምሳሌ ማስን ስንለካ መለኪያው ባላንስ ነው ብለናል። በጣም ብዙ ባላንሶች እንዳሉ አይተናል። እዚህ ጋር ደግሞ ሌንግዝን ለመለካት የምንጠቀምበት ዲቫይሶች አሉ። መጀመሪያው ሜትር ሩለር ይባላል። ሜትር ሩለር then measuring tape ይሄ ውስጥ የተጠቀለለ መለኪያ አለ። ልክ ውስጥ ተጎትቶ የሚወጣ ነገር አለ፣ ወይም ይሄን ስንገፋው ወደ ውስጥ ይጠቀለላል ማለት ነው። እዚህ ጋር ሜትር የምንለው በተለምዶ ስፔሻሊ ይሄን ነገር የሚጠቀሙት ልብስ የሚሰፉ ሰዎችን አይታችሁ ተሆነ አንገታቸው ላይ አድርገውት ይንቀሳቀሳሉ ብዙ ጊዜ። እዚህ ጋር ደግሞ ቨርነር ካሊፐር ይባላል። ይሄ የምታዩት ስዕል ቨርነር ካሊፐር እንግዲህ ብዙ ጊዜ ወርክሾፖች ላይ ወይም ላብራቶሪ ላይ ምናምን ነገር ነው የምታገኙት። ይሄንን ነገር በጣም ዘመናዊ የሚባል መለኪያ ነው ይሄኛው ማለት ነው። ስለዚህ እነዚህ ኢንስትሩመንት used to measure ሌንግዝን ለመለካት የምንጠቀማቸው ኢንስትሩመንቶች ናቸው። አሁንም ጥንቃቄ ማድረግ ያለባችሁ ኢንስትሩመንትን ከዩኒት መለየት መቻል አለባችሁ። አሁን measuring tape፣ ቨርነር ካሊፐር፣
ሩለር እነዚህን ከማን መለየት መቻል አለብን? ከሜትር፣ ከኪሎ ሜትር፣ ከሴንቲሜትር፣ ከደሲሜትር ከነዚህ መለየት መቻል አለብን። ምክንያቱም ዩኒት እና ዲቫይስ የተለያዩ ነገሮች ናቸው። so the SI unit የኤስዩ የሚለው SI unit ለማለት ነው። the SI unit of length is meter. when we want to measure large length we can use kilometer. እንግዲህ ሜትርን የምንለካው ሌንግዝን የምንለካው በሜትር ነው። በጣም ረጅም የሆነ ሌንግዝን ለመለካት ደግሞ ኪሎ ሜትር እንጠቀማለን። a kilometer is 1000 meter. if we want to measure a small things you can use centimeter. ኦኬ ከሜትር በታች የሆነ ነገር ለመለካት ሴንቲሜትር እንጠቀማለን። there are 100 centimeters in 1 meter. ያ ማለት 1 ሜትር 100 ሴንቲሜትር ነው እያለን ነው። if we want to measure very small things we can use millimeter. በጣም ያነሰ ከሴንቲሜትር ያነሰን ነገር ደግሞ በሚሊሜትር እንለካለን ማለት ነው። ስለዚህ 1 ሜትር 1000 ሚሊሜትር ነው ይለናል እዚህ ጋር። ሶ ሪሌሽናቸውን ስናይ 1 ኪሎ ሜትር ማለት 1000 ሜትር ነው። 1 ሜትር ደግሞ 100 ሴንቲሜትር ነው። 1 ሴንቲሜትር 10 ሚሊሜትር ነው። ስለዚህ እነዚህን ሪሌሽኖች በመጠቀም አንድን ዩኒት ወደ ሌላ ዩኒት ኮንቨርት ማድረግ እንችላለን ማለት ነው። Note that when we are measuring lengths using this device, do not forget to place the zero mark exactly at one end of the thing you are measuring and reading the scale ይለናል ማለት ነው። እዚህ ጋር እንግዲህ ስንለካ ከዜሮ መነሳት እንዳለብን ይነግረናል ማለት ነው። በጥንቃቄ መለካት እንዳለብን ለማሳየት ነው። ኤግዛምፕል እስኪኒ how many millimeters are there in 1 meter? ያ ማለት 1 ሜትር ስንት ሚሊሜትር ነው እያለን ነው። ሶሉሽን ስናይ 1 ሜትር 100 ሴንቲሜትር። አሁንም 100 ሴንቲሜትር ሲባዛ በ10 ሚሊሜትር 1000 ሚሊሜትር። ስለዚህ 1 ሜትር ማለት 1000 ሚሊሜትር ነው ማለት ነው። ስለዚህ ይህን ሪሌሽን እዚህ ጋር ያለውን ሪሌሽን በመጠቀም ይችን ኤክሰርሳይዝ መስራት ይቻላል። convert the following into required measurements ይለናል። 8 ሜትርን ወደ ሚሊሜትር ኦኬ። ስለዚህ 8000 ይሆናል። 5500 ሜትርን ወደ ኪሎ ሜትር 5.5 ኪሎ ሜትር ይሆናል ማለት ነው። ስለዚህ እንደዛ አድርገን መስራት እንችላለን። ሌላኛው ደግሞ ሜዠሪንግ ታይም ነው። ታይም ማለት ነው is used to quantify the duration of an event. ኢቨንትን ለመለካት የምንጠቀምበት ወይም ዱሬሽንን የምንለካበት ታይም ይባላል። ታይም is measured with a stopwatch or clock. እንግዲህ ታይምን የምንለካው either stopwatch ተጠቅመን or clock ልንጠቀም እንችላለን or hand watch ልንጠቀም እንችላለን። የእጅ ሰዓት ማለት ነው። የግድግዳ ሰዓት ልንጠቀም እንችላለን። ኦኬ። ስለዚህ እሱን በመጠቀም መለካት ይቻላል። እንግዲህ እነዚህ ቱሎች ወይም ኢንስትሩመንቶች ናቸው ታይምን ለመለካት የምንጠቀምባቸው ማለት ነው። እዚህ ጋር ለምሳሌ ተመልከቱ ታይም ሜዠሪንግ ኢንስትሩመንት የሚባሉት እዚህ ጋር እንደምታዩት ክሎክ አለን፣ እዚህ ዋች አለን፣ ስቶፕ ዋች አለን እዚህ ጋር ኦኬ። ስለዚህ እነዚህ ኢንስትሩመንት ናቸው ታይምን ለመለካት የምንጠቀምባቸው ኢንስትሩመንቶች። ሁሎችም ሰዓትን ነው የሚለኩልን ወይም ጊዜን ነው የሚለኩልን። The SI unit of time is second. For longer interval of time, the minute and the hour are used. ኦኬ ከሰከንድ በላይ የሆነ ታይም ካለን በሚኒት እና በሃወር ሜዠር ልናደርገው እንችላለን። Still for bigger unit of time, we use day, month, year, decade, century, millennium. እነዚህ ነገሮች ልንጠቀም እንችላለን። ያ ማለት ቀን ልንጠቀም እንችላለን፣ ወር ልንጠቀም እንችላለን፣ አመት የሚለውን ልንጠቀም እንችላለን፣ 10 አመት የሚለውን ልንጠቀም እንችላለን፣ ክፍለ ዘመን ወይም 100 አመት፣ ሚሊኒየም ደግሞ 1000 አመት። ስለዚህ በዚያ ወይ ትላልቅ የጊዜ መለኪያዎችን በመጠቀም ጊዜን መለካት እንችላለን ማለት ነው። ዝምድናቸውን ስናይ 1 ሰዓት ወይም 1 hour 60 minutes ነው። 1 ሚኒት ደግሞ 60 ሰከንድ ነው። 1 day 24 hour ነው። 1 week 7 days፣ 1 year 365.25 days ወይም 365 1/4ኛ ይላል። አንድ አመት ማለት ነው እንግዲህ በቀን ሲሰላ። ስለዚህ እነዚህን ሪሌሽኖችን በመሸምደድ ግዴታ መሸምደድ መያዝ አለብን። እነዚህን ነገሮች እነዚህን በመያዝ ዩኒትን አንድን ዩኒት ወደ ሌላ ዩኒት ኮንቨርት ማድረግ እንችላለን ማለት ነው።
ለምሳሌ how much is 1 hour in second? አንድ ሰዓት ምን ያክል ሰከንድ ነው? ስለዚህ 1 hour 60 ሚኒት ነው። 1 ሚኒት ደግሞ 60 ሰከንድ ነው። ስለዚህ 60 ሲባዛ በ60 3600 ሰከንድ ይሆናል ማለት ነው። ኦኬ ስለዚህ እነዚህን ሪሌሽኖች በመጠቀም እዚህ ጋር ምን አለ? how many minutes seconds are there in one day? ያ ማለት one dayን ወደ ሚኒት እና ወደ ሰከንድ መቀየር ማለት ነው። ስለዚህ እነዚህን ሪሌሽኖች ካወቅን በቀላሉ መቀየር እንችላለን ማለት ነው። ሌላኛው እንግዲህ እስካሁን ታይምን አይተናል፣ ማስን አይተናል፣ ሌንግዝን አይተናል። አሁን ማን ቀረን? ሜዠሪንግ ቴምፕሬቸር። ቴምፕሬቸርን ደግሞ እንዴት እንለካለን? Thermometer is a device used to measure the temperature of an object or place. እንግዲህ ቴርሞሜትር ኢንስትሩመንት ነው። ቴምፕሬቸርን ለመለካት የሚጠቅመን ኢንስትሩመንት። እንግዲህ የአንድን ኦብጀክት ቴምፕሬቸር ሊሆን ይችላል ኦር የአንድን ቦታ ቴምፕሬቸር ሊሆን ይችላል ለመለካት የምንጠቀምበት መሳሪያ ቴርሞሜትር ይባላል። ኦኬ ቴምፕሬቸር እንግዲህ the hotness and coldness of an object or place ነው። የሆነ ኦብጀክት ወይም ፕሌስ ቀዝቃዛማነት እና ሞቃታማነት የምንለካበት ዋይ ነው። እንግዲህ ቴምፕሬቸር ስንል ወይም ልካ ሙቀት ማለት ነው። ኤስአይ ዩኒቱ የቴምፕሬቸር ካልቪን ነው። ዲግሪ ሴልሺየስ is also commonly used unit of temperature። እንግዲህ ቴምፕሬቸር ሜዠር ለማድረግ ብዙ ጊዜ ዲግሪ ሴልሺየስን እንጠቀማለን፣ ግን የኤስአይ ዩኒቱ ካልቪን ነው። the reading you will see after putting the thermometer inside the object whose temperature is going to be determined is the temperature of the object። እንግዲህ ቴርሞሜትሩን ሆነ ኦብጀክት ላይ እናስጠጋና ያ ማለት ልንለካ ፈለግነው ኦብጀክት ላይ እናስጠጋና ስኬሎች አሉ። እዛ ስኬል ላይ የሚነበብ ሪዲንግ አለ። ያ ሪዲንግ የዛ ኦብጀክት ቴምፕሬቸር ነው። ለምሳሌ የፈላ ውሃ ውስጥ ብናስገባው ቴርሞሜትሩን ስኬሉ ከፍ ይላል። ያ ስኬሉ ከፍ ያለው ስኬል የዛ ሊኩዊድ ወይም የፈላ ውሃ ከሆነ የዛ የፈላ ውሃ ቴምፕሬቸር ነው ማለት ነው። ኦኬ ስለዚህ ቴርሞሜትር አይዘር ሜርኩሪ ቴርሞሜትር ሊሆን ይችላል ኦር አልኮል ቴርሞሜትር ሊሆን ይችላል። እንግዲህ እሱን በሰፊው ላይ ክላስ ላይ የምትማሩት ይሆናል ማለት ነው። ስለዚህ እዚህ ጋር ተመልከቱ። ለምሳሌ እዚህ ጋር ዲጂታል ቴርሞሜትርስ ይባላሉ እነዚህ ነገሮች። እዚህ ጋር ደግሞ አናሎግ ቴርሞሜትርስ ይባላሉ ማለት ነው። ስለዚህ አናሎግ የምንለው እዚህ ላይ ስኬሎች አሉ፣ ስኬሎቹን በማንበብ ዲጂታል የምንለው ደግሞ በቁጥር እንደምታዩት እዚህ 37 ይላል፣ እዚህ ጋርም 36.8 ይላል። ምናልባት ይችን አይታችኋት ከሆነ በኮሮና ወቅት ልክ የአንድን ሰው ቴምፕሬቸር በመለካት በኮሮና ተጠቅቷል አልተጠቃም የሚለውን ያ ማለት ቴምፕሬቸሩ ጨምሮ ከሆነ የኮሮና በሽተኛ ነው ብለን ዲሳይድ ለማድረግ ይረዳን ዘንድ ስንጠቀማት የነበረችው አይነት መለኪያ ነች ይች ማለት ነው። ስለዚህ እነዚህ በሙሉ ሶስቱ ቴምፕሬቸርን ሜዠር ለማድረግ የምንጠቀምባቸው ቱሎች ናቸው ማለት ነው። ኦኬ ሌላው ደግሞ የመጨረሻ ፖይንታችን አኩሬሲ ኤንድ ፕሪሲሽን ኢን ሜዠርመንት። ኦኬ ሜዠርመንት በምንለካበት ጊዜ እንግዲህ አኩሬሲ እና ፕሪሲሽን የሚባል ነገር አለ። አኩሬሲ ምንድነው? ፕሪሲሽን ምንድነው? Accuracy refers to how close a measurement is to its accepted or known value። እንግዲህ accuracy የምንለው ወደ እውነተኛው ወይም ወደ ትክክለኛው ወይም ወደ true value የመጠጋት ቴንዳንሲ ነው፣ ወይም ምን ያክል ተጠግቷል የሚለውን የሚነግረን ነው accuracy ስንል። ኦኬ so precision ደግሞ precision refers to how close two or more measurements are to each other regardless of whether those measurements are accurate or not። precision ስንል እንግዲህ ሁለትና ከዛ በላይ የሆኑ ሜዠርመንቶች እርስ በርሳቸው የመጠጋጋት። ለምሳሌ የሆነ ቴምፕሬቸር እየለካን ተሆነ አንዱ 37 አንዱ 37.5 አንዱ 38 ምናምን እያለ እዛው አካባቢ የሚጠጋጋ ከሆነ ፕሪሳይስ ነው ማለት ነው። እርስ በርሱ የሚጠጋጋ ከሆነ እንግዲህ ትሩ ቫልዩ እኮ ከ40 በላይ ሊሆን ይችላል። ግን ሜዠርመንቶች የተለያዩ ሜዠርመንቶች ወይም ልኬቶች እርስ በርሳቸው የተጠጋጉ ከሆኑ እንግዲህ በተደጋጋሚ ሜዠር ስናደርግ የተጠጋጋ ቫልዩ የምናገኝ ከሆነ ፕሪሳይስ ነው እንላለን። በተደጋጋሚ ሜዠር ስናደርግ ደግሞ ከትሩ ቫልዩ ጋር ወይም ከእውነተኛው ቫልዩ ጋር ከተጠጋ አኩሬት ነው እንላለን ማለት ነው። አሁን ለምሳሌ የአንድ ሰው አቬሬጅ ልክ ሙቀት 37 ነው። ሜዠር ስናደርግ 36.9
37.5 ብንል ምን እያደረገ ነው? ወደ ትሩ ቫልዩ ጠጋ እያለልን ነው ማለት ነው። ነገር ግን ሜዠር ስናደርግ ሌላ ልክ ስንለካ ለምሳሌ 31 31.5 32 31.7 ቢሆን አኩሬት አይደለም ግን ፕሪሳይስ ነው። እርስ በርሱ ተጠጋግቷል ማለት ነው። ስለዚህ እዚህ ጋር ለምሳሌ ስዕል አለ። በዚህ ስዕል እንየው። አሁን ይሄ እንደምታዩት የመጀመሪያው ስዕል ኤግዛክት ቫልዩ ወይም ትሩ ቫልዩ እቺ ላይ መሃሏ ነች። መሃሏን ማግኘት ነው። ስለዚህ እነዚህ አራት ቫልዩዎች በሙሉ ትክክለኛዋ ቦታ ላይ ተገኝተዋል። አኩሬትም ነው ፕሪሳይስም ነው። ሁለተኛውን ኦብጀክት ስታዩት ደግሞ ትሩ ቫልዩ ሴንተሩ ነው። ነገር ግን ሁሉም እዚህ ጋር ነው ያረፉት። ስለዚህ አኩሬት አይደለም ግን ፕሪሳይስ ነው። ፕሪሳይስ ማለት እርስ በርሳቸው የተጠጋጉ ማለት ነው። ሶስተኛው ላይ ደግሞ ፕሪሳይስም አይደለም አኩሬትም አይደለም። የተበታተነ እንደምታዩት ትሩ ቫልዩንም አላገኘም እርስ በርሳቸውም አልተጠጋጉም። ስለዚህ አኩሬት ኤንድ ፕሪሳይስ፣ ኦንሊ ፕሪሳይስ፣ ናይዘር ፕሪሳይስ ኖር አኩሬት እንላለን ማለት ነው ሶስቱን ኦብጀክቶች። ኦኬ ስለዚህ በዛው መረዳት ያስፈልጋል ማለት ነው። ሶ ጋይስ እንግዲህ ለዛሬ ያስኩላችሁ ይሄን ይመስል ነበረ። እስካሁን ድረስ